ጤና ይስጥልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ ለአዲስ አመት ምርጥ የአዲስ አበባ ህብስት ወይም የውሃ ዳቦ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ሁለት ሊጥ ነው ማቦካው። ለርሹ ሁለት ጉርጓዳ ሳህኖች አዘጋጅቻለሁ። የመጀመሪያው ጉርጓዳ ውስጥ 3/4 ኩባያ ለብ ያለ ውሃ አስገባለሁ። በሁለተኛው ጉርጓዳ ሳህን ውስጥ 1 ኩባያ ለብ ያለ ውሃ አስገባለሁ። አንዳንድ የሾርባ ማንኪያ እርሾ አስገባለሁ። አንዳንድ የሻይ ማንኪያ ጨው። ሁለት የሾርባ ማንኪያ ስኳር። ስኳሩ እርሾ ቶሎ ኩፍ እንዲል ነው የሚያግዘው። 4/4 የሾርባ ማንኪያ ዘይት አደርጋለሁ። አነስ ያለ እርሾ ውስጥ 1 ከግማሽ የሻይ ማንኪያ እርድ አስገባለሁ። እርሾቹን አዋህዳቸዋለሁ። ጨውና ስኳሩ በደንብ እስኪሟሙልኝ ድረስ እያማሰልኩ አዋህዳቸዋለሁ። በመጀመሪያ ነጩን እርሾንም እናዋህደው። ቢጫውን አማስለን ወደ ነጩ ከገባን ከለር ይዞ እንዳይሄድብን መጀመሪያ ነጩን ከዛ ቢጫውን እናዋህዳለን። አዋህጄ ጨርሻለሁ። ኩፍ እስኪልልኝ ድረስ በላስቲክ ሸፍንና ሙቅ ያለ ቦታ ላይ አስቀምጣቸዋለሁ። እርሾ ከ7 ደቂቃ በኋላ ኩፍ ብሏል። መጀመሪያ ነጩን የዳቦ ሊጥ ነው ማቦካው። በማቦካበት እቃ ውስጥ 3 ኩባያ የዳቦ ዱቄት አድርጌ አዘጋጅቻለሁ። እርሾን አደርጋለሁ። ጥቁር አዝሙድና ነጭ አዝሙድ አንድ ላይ እሽት አድርጌ አዘጋጅቻለሁ። 2 የሾርባ ማንኪያ ያህል አደርጋለሁ። እኛ ቤት ዳቦ ላይ ሁሉም ጥቁር አዝሙድ ስለሚወድ በዛ አድርጌ ነው የምሰራው። እናንተ ከፈለጋችሁ አነስ አድርጋችሁ ማስገባት ትችላላችሁ ወይም መተውም ይቻላል። ሊጡን በማሽን አብክቼው ተመልሻለሁ። ወደ ሌላ ጉርጓዳ ሳህን ውስጥ አስተካክዬ ያስቀምጥና በላስቲክ ሸፍኜ ሙቅ ያለ ቦታ ላይ አስቀምጣለሁ። በእርድ ያዘጋጀሁት እርሾ ኩፍ ብሏል። 2 ከግማሽ ኩባያ የዳቦ ዱቄት ነፍቼ የማቦካበት እቃ ውስጥ አደርጋለሁ። ዳቦ ልስልስ ያለና ፍርፍር ያለ እንዲሆን እየነፋው ነው ማቦካው። ዱቄቱ ላይ ጥቁር አዝሙድና ነጭ አዝሙድ አድርጌ ከማቦካቴ በፊት ከዱቄቱ ጋር አቀላቅላቸዋለሁ። ነጭ አዝሙዱና ጥቁር አዝሙዱ ቢበዛል ብላችሁ ካሰባችሁ እናንተ ቀንስ አድርጋችሁ ማስገባት ትችላላችሁ ወይም ደግሞ መተውም ይቻላል። እርሾን አድርግና አብኩቸው መለሳለሁ። ሊጡን አብኩቸው ተመልሻለሁ። ኩፍ እስኪልልኝ ድረስ ሸፍኜ ሞቅ ያለ ቦታ ላይ አስቀምጣለሁ። የዳቦ ሊጦች ከአንድ ሰዓት በኋላ ይሄን ይመስላሉ። በደንብ ኩፍ ብለዋል። የምጋግርበት እቃ ከስር ክፍተት ስላለው ውሃው ወደ ዳቦ እንዳይገባ በዚህ መልኩ በፎይል ሸፍኛ አዘጋጅቻለሁ። ዳቦም ከምጋግርበት እቃ ጋር እንዳይጣበቅብኝ ውስጡን ዘይት ስፕሬይ ነፋበታለሁ። ነጩን የዳቦ ሊጥ ምጋግርበት እቃ ላይ ከስር አስተካክዬ ያስቀምጣለሁ። ቢጫውን አበባ አስካዘጋጅ ድረስ ሊጡን ሸፍኜ ወደ ጎን አስቀምጣለሁ። ሊጡን ለማስተካከል እንዲመቸኝ ጠረጴዛ ላይ ማታ አድርጌ እሱ ላይ አድርጌዋለሁ። ሊጡን ሁለት ቦታ ቆርጥና አንደኛውን ቆራርጬ አዘጋጃለሁ።
እስካሁን እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። ላይክ በማድረግ ማበረታታቱን አትርሱ። አሰራሪን ቪዲዮ ነታችሁ ከወደዳችሁት ለጓደኞቻችሁ ሼር አድርጉት። አመሰግናለሁ። እንድገፋችሁ ሁሌም ይቀጥል። እየቆራረጥኳቸው ሊጦች ደግሞ አድቦለቦላቸዋለሁ። የተወሰነ ሊጥ አድቦልቡ ያዘጋጅቻለሁ። አድቦልቡ የካዘጋጀዋቸው ሊጦች አምስቱን ዳምጬ ትንንሽ ክብ ክብ ነው ማደርጋቸው እና አንዱን ባንዱ ላይ የደረብኩ አምስቱንም በዚህ መልኩ አስቀምጣቸዋለሁ። በቀጭን ማማሰያ መሃላቸው ላይ በጣም ተጭኝ ቅርጽ ሰጣቸዋለሁ። ቀጭን ማማሰያ ከሌላችሁ በእንጨት ነገር ማድረግ ይቻላል። በረጅሙ ስቴክን ማለት ነው። በዛም ልክ ቅርጽ እንዲይዝ ማለት ነው። እኩል መሃል ለመሃል ነው የምናደርገው። እንደዚህ ቅርጽ ከሰጠነው በኋላ ከጫፍ ጀምረን እንተቀለለዋለን። የተቀለልኩት ሊጥ መሃል ለመሃል ቅርጽ የሰጠሁት ቦታ ላይ ቆርጣዋለሁ። እዚህ ጋር ሁለት አዳ አበባ ሆነልን ማለት ነው። አበባዎቹን ወስጄ ሊጡ ላይ ከላይ ቁጭ ቁጭ አደርጋቸዋለሁ። በዚህ መልኩ ያደረኩ ሁሉንም አስተካክላቸዋለሁ። አበባዎቹን አስተካክየና ሊጡ ላስቀምጬ ጨርሻለሁ። ሊጡ ትንሽ ኮፍ ስኪል ድረስ ለ20 ደቂቃ ሸፍኝ አስቀምጣለሁ። በድስት ውስጥ ዳቦን ስቲም ማደርግበት ውሃ ጥጃለሁ። የዳቦ ሊጥ ከ15 ደቂቃ በኋላ ይሄን ይመስላል። ቆንጆ ሆኖ ነው ኮፍ ያለው። በጎን ደግሞ ውሃ ሊፈላ ደርሷል። የዳቦ ሊጥ አስገባና ሰዓቱን መካከለኛ ላይ አድርጌ ለአንድ ሰዓት አበስለዋለሁ። ህብስቱ ከአንድ ሰዓት በኋላ ቆንጆ ሆኖ በስሏል። በጣም ንፍት አድርጎ ነው የበሰለው። ህብስቱን አውጣና ዙሪያው ያለውን ፎይልና የኬኩን መጋገሪያ አንስቼ አቀዘቅዘዋለሁ። በጣም ቆንጆና ልስልስ ያለ ዳቦ ነው የሆነው። ዳቦ ትንሽ ቀዝቀዘዋል ልቆርሰዋለሁ። ህብስቱ በጣም ቆንጆና ልስልስ ያለ ስፖንጅ ነው የሆነው። ጣዕሙ ራሱ ለየት ያለና ቆንጆ ነው የሆነው። ምንም እርድርድም አይልም፣ ምንም ቴስትም የለው። በጣም ቴስት ያለው የቅመሞቹ ነው። ቅመሞቹ ልዩ ነው ያደረጉት። ለአዲስ አመት ሰርታችሁ ሞክሩት፣ በጣም ነው የምትወዱት። መልካም አዲስ አመት። ዘመኑን ፈጣሪ ተባረከ ዘመን ያድርግልን። በያላችሁበት ሰላም ሁኑ።